በቋንቋ በዘርና በሃይማኖት ለመለያየት የሚሞክሩ ክፎችን በአንድነታችን ድል እናደርጋቸው ይገባል ሲሉ የምስራቅ ጎጃም ዞን ሀገረ ስብከት ሊቀ ጳጳስ ተናገሩ። የጥምቀት በዓል በደብረ ማርቆስ ከተማ በተለያዩ ሃይማኖታዊ ክዋኔዎች በድምቀት ተከብሯል። ናርዶስ አዳነ። ከሚከበሩ የአደባባይ በዓላት አንዱ የሆነው የጥምቀት በዓል በደብረ ማርቆስ ከተማ በደመቀ ሁኔታ ተከብሯል። የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዲናሲዮስ ባለመለያየት አንድነታችንን በማጠናከር በኢትዮጵያዊነታችን ጸንተን ልንቆም ይገባል፣ በክርስቶስ ጥምቀት የተማርነውም ይህንን ነው ሲሉ መልእክት አስተላልፈዋል። ሰውን ከሰው በመለየት በቋንቋ ለመለየት ይፈልጋል፣ በዘር ለመለየት ይፈልጋል፣ በጎሳ ለመለየት ይፈልጋል። ብቻ ሰውን ከሰው ይለይልኛል የሚለውን ምክንያት ሁሉ እየፈጠረ ሰውን ከሰው የመለየት የሰይጣን ጠባዩ ነው። የእሱ መሳሪያዎች እንዳንሆን ልንጠነቀቅ ይገባል። እግዚአብሔር በዚህ ጥምቀት ሁላችን አንድ ስላደረገን ይህንን አንድነትን ማጽናት በቋንቋ በጎሳ በተለያየ ምክንያት ሳንለያይ በተለይ ደግሞ በኢትዮጵያዊነታችን ጸንተን በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ጸንተን አንድ ሁነን ልንቆም ያስፈልጋል። በበዓሉ ላይ የተገኙ ምዕመናንና በጎ ፈቃደኛ ወጣቶች በዓሉ ከሌላው ጊዜ የደመቀና ሰላማዊ እንደሆነም ገልጸዋል። ማወይሽ አንዷል እባላለሁ። በዓሉ በጣም አሪፍ ነው፣ ደስ ይላል። ድባቡ ዘንድሮ በጣም ለየት ይላል። ያጠማመቁ ስርዓት ራሱ ለየት ያለ ነው። ሰላሙ ጉዳይ በጣም አሪፍ ነው። ለመላው የኢትዮጵያ ሕዝብ እንኳን ለባህረ ጥምቀቱ እንኳን በሰላም አደረሳችሁ ብዬ መልእክቴን አስተላልፋለሁ። ሀብታሙ ጸጋ ይባላለሁ። ሰሜን አሜሪካ ነው የምኖረው። ምናልባት ከአስር ዓመት በኋላ በጣም ደስ ይላል። ጥምቀት ተዋሩ ትናንትና ከተራ በዓልን ደስ በሚል ሁኔታ አክብረናል። ያው ታቦታ ውጥተናል። አሁን ደግሞ በጠዋት መተን ጥምቀት ተዋሩን ያው ጥምቀቱን አካሂደናል ማለት ነው። ሁሉ ነገር ይለያል። ያው የሰው ብዛት በጣም በብዛት ነው ሰው የወጣው። ደስ ይላል፣ በጣም ደስ ይላል። ሰላሙ በጣም ጥሩ ነው። ምንም የተለየ ነገር የለውም። ሁሌ እንደሚከበረው ነው። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት ተዋሩ በሰላም አደረሳችሁ ማለት እፈልጋለሁ። አድማሱ እባላለሁኝ። የምስራቅ ጎጃም ኦርቶዶክሳውያን ወጣቶች ህብረት ሰብሳቢ ነኝ። በዓሉ በጣም ቆንጆ ነበረ። ያው አስፈላጊውን ቅድመ ዝግጅት ያደረግንበት ነበረ። ከጸጥታ ማኳያ ከማስተባበር ማኳያ እንዲሁም ማንኛውም አይነት የጸጥታ ችግሮች እንዳይከሰቱ አስቀድመን ከተማው የፖሊስ ጽፈት ቤት ጋር ውይይቶችን አካሄደናል። በዛ መሰረት ስራ ተከፋፍለን ስራዎችን እየሰራን እንገኛለን። ሀገራዊ ሁኔታውም ጥሩ ያለበት ሁኔታ ነው ያለው። ያንን መሰረት በማድረግም ደግሞ እዚህ ያለው ማንኛውም ሰው ያለምንም የጸጥታ ችግር በዓሉን በሰላም እንዲያሳልፍ አስፈላጊውን የሆነ ምክክር ተካሂዶ የተደረገበት መሆኑ ልዩ ያደርገዋል። ለመላው ኦርቶዶክሳውያን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። ባህረ ጥምቀቱ ዙሪያ የተሰበሰበው ምእመንም ዛሬ ወደ አድባራቸው የሚመለሱ ታቦታትን አጅቦ በሰላም በዓሉን አከናውኗል።